سلام ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ ላይት ነው የሚሆነው ስለ ላይት ምንነት ስለ ሶርሶቹ እንዴት ትራቨል እንደሚያደርግ የትራቨል ወይም ደግሞ የትራንስሚሽን ታይፖቹ ከዛ ደግሞ ሻዶው ፒንሆል ካሜራ ሪፍሌክሽን ኦፍ ላይት ከዛ ደግሞ ጥያቄዎችንም እንሰራለን ማለት ነው ሶ የምትፈልጉ ሰዎች ካላችሁ በታይም ስታምፕ ወደፊት ወደኋላ ያላችሁ የምትፈልጉትን ፓርት ብቻ ማየት ትችላላችሁ አሁን ግን ከላይት ምንነት እንጀምራለን ማለት ነው So light mindinno, what is it? Light mindinno, wave no. Electromagnetic wave no, light mallet. Ehe wave dagmo mindinno miadergo, travel yadergal, betelea yumangaruch, travel yadergal. Ba vacuum must travel yadergal, betelea yum medium or trust travel yadergal, kazan yadagmo ba ainachin and naiwa len mallet no, sensation and misat alenya ba ainachin no. Ya ain sense, ya might sense and a misatan. Selezi light, tilukome as a lepinegger, electromagnetic wave in dohona no. ከዛ በኋላ ደግሞ ትራቨል ያደርጋል ከአንድ ቦታ ወደ ሌላ ቦታ ማለት ነው ከምንድነው ኢሚት የሚደረገው ወይም የሚለቀቀው ስንል ደግሞ ሆት ቦዲዎች ናቸው ላይትን ኢሚት የሚያደርጉት ማንኛውም ዕቃ ላይትን ኢሚት ያደርጋል ማለት አንችልም ላይትን ኢሚት የሚያደርጉ ነገሮች አብዛኛውን ጊዜ ሲሞቁ ነው አንድ ነገር እየጋለ ሲሄድ ለምሳሌ ብረት እየጋለ ሲሄድ ከለር እየወጣ ይሄዳል አይደል ላይትን ቀይሬን ኢሚት ማድረግ ይጀምራል ልክ እንደዛው ሌሎችም ነገሮች ሆት ሲሆኑ ላይትን ኢሚት ማድረግ ይችላሉ ማለት ነው ሶ ላይት ማለት ኤሌክትሮማግኔቲክ ዌቭ ሆኖ ከሆት ቦዲ ላይ ኢሚት የሚደረግ ነው ማለት ነው ሶ ስለ ላይት ምንነት ማወቅ ያሉብን ዋና ዋና ነገሮች እነዚህ ናቸው ሶ ላይት ከምን ከምን ሊኖር ይችላል ሶርሶቹ ምንድናቸው የላይት የላይት ሶርሶች የምንላቸው ምንጮች ማለት ነው አይደል የብርሃን ምንጭ የሆኑ ነገሮች እነዚህ ነገሮች ደግሞ ላይታቸውን ከሌላ ቦታ እያመጡ ሳይሆን የራሳቸው የሆነ ላይት ያላቸው ነገሮች ናቸው በሌላ ስም ሉሚነስ ቦዲስ ብለን እንጠራቸዋለን ሉሚነስ ቦዲስ የምንላቸው ከሌላ ቦታ ላይትን መውሰድ የሌለባቸው ወይም ደግሞ ለምሳሌ ጨረቃ ከፀሐይ ምን ታደርጋለች ላይትን ተወስድና ሪፍሌክት ታደርጋለች እንደዛ ማድረግ የሌለባቸው ነገሮች ናቸው ሉሚነስ ቦዲ የምንላቸው የራሳቸው የሆነ ላይት ያላቸው ማለት ነው ለምሳሌ ሰንን መውሰድ እንችላለን ፀሐይ የራሷ የሆነ ብርሃን አላት አምፖልን ወይም ላምፕን መውሰድ እንችላለን ወይም ደግሞ ሻማ ወይም ደግሞ ካንድሎችን መውሰድ እንችላለን እነዚህ ሉሚነስ ቦዲዎች ናቸው የራሳቸው የሆነ ላይት ስላላቸው ማለት ነው ሌሎቹ ደግሞ ለምሳሌ ሉሚነስ ያልሆኑት እንደ ሙን እንደ ሌሎች ኦፔክ የሆኑ ማቴሪያሎች ደግሞ ኢሉሚነስ ይባላሉ የሉሚነስ ኦፖዚት ማለት ነው ኢሉሚነስ ቦዲስ ይባላሉ ለምሳሌ ሙን ምክንያቱ ደግሞ ምንድነው ሙን የራሱ የሆነ ብርሃን የለውም ቀድም እንዳልነው ከማን ነው የሚወስደው ከሰን ስለሚወስድ ማለት ነው ቡክ ልንል እንችላለን ለምሳሌ ግርግዳ ወይም ደግሞ ወል ልንል እንችላለን ፐርሰን ልንል እንችላለን በአጠቃላይ ኦፔክ የሆኑ ነገሮች ኦፔክ ማለት በውስጣቸው ብርሃን እንዲያልፍ የማይፈቅዱ ነገሮች ማለት ነው ሰዎች ለምሳሌ አንድ ቦታ ብንቆም የፀሐይ ብርሃን በእኛ ውስጥ አያልፍም አይደል ልክ እንደዛው ብርሃንን በውስጣቸው የማያሳልፉ ነገሮች ኦፔክ የምንላቸው ነገሮች ብርሃንን ምን ያደርጋሉ ላያቸው ላይ ሲርፍ ሪፍሌክት ያደርጉታል መልሰው ያንጸባርቁታል ማለት ነው ስለዚህ ብርሃኑ የነሱ አይደለም በነሱ ውስጥ ማለፍ ስለማይችል ግን ከነሱ ላይ እየተንጸባረቀ ነው ለዛ ነው ኢሉሚነስ ብለን የምንጠራቸው የራሳቸው ላይት የሌላቸው ማለት ነው ሶ እነዚህ ዋና ዋና ኮንሰፕቶች መያዝ አለብን ሲቀጥል ደግሞ ላይት ቅድም ትራቨል ያደርጋል ብለናል አይደል እንዴት ነው ትራቨል የሚያደርገው how does light travel travel የሚያደርገው በstreet line ነው ቀጥ ብሎ ነው light travel የሚያደርገው እንጂ እንደዚህ ዚግዛግ የሆነ light travel አያደርግም travel ሲያደርግ ደግሞ ከአንድ ቦታ ተነስተው ለምሳሌ ከዚህ ቦታ ፀሐይ ብለን ብንወስድ ይችላል ከአንድ ቦታ ተነስቶ ቀጥ ብሎ በዚህ መልኩ ነው የሚሄደው ስለዚህ የላይትን የሚሄድበትን ወይም travel የሚያደርግበትን direction ለመግለጽ እንደዚህ አይነት line ነው የምንጠቀመው ይሄ line በአንድ side dot ነው ያለው በአንድ side ደግሞ ቀስት ነው ያለው እንደዚህ አይነት ላይኖችን ደግሞ ምንድነው የምንላቸው ሬ ነው የምንላቸው ስለዚህ ሬ ኦፍ ላይት ብለን የምንጠራው እንደዚህ አይነት ላይንን ነው ማለት ነው ላይት ትራቨል የሚያደርግበትን ዳይሬክሽን የሚያሳየን ላይን ነው እነዚህ ሬዎች አንድ ላይ ሲሆኑ ደግሞ ግሩፕ ኦፍ ሬዎች ሲሆን ብዙ ሬዎች አንድ ላይ ሲሆኑ ደግሞ ቢም ኦፍ ላይት ብለን እንጠራዋለን ቢም ኦፍ ላይት ሲምፕሊ የሬ ኦፍ ላይቶች ስብስብ ነው ማለት ነው ቢም ደግሞ በሶስት ከፍለን ልናየው እንችላለን ለምሳሌ እንደዚህ አይነት ቢም ኦፍ ላይት አለ ደግሞ እንደዚህ አይነት ቢም ኦፍ ላይትም አለ እንደዚህ ማይመት ቢም ኦፍ ላይት አለ ምንድነው ልዩነታቸው ዳይሬክሽናቸው ነው የሚለያየው እንደዚህ ሲሆን ሁሉም ተመሳሳይ ዳይሬክሽን ላይ ፓራሌል ሆነው እየሄዱ ነው ያሉት ስለዚህ ፓራሌል ቢም ኦፍ ላይት ብለን እንጠራዋለን ማለት ነው
ሁለተኛው ላይ ደግሞ ከአንድ ፖይንት ተነስተው ወደ ተለያየ ዳይሬክሽን እየተበታተኑ ነው ያለው። ስለዚህ ይሄንን ደግሞ ምን እንላለን? ዳይቨርጂንግ እንላለን። ዳይቨርጅ ማለት መስፋት ማለት ነው። ስለዚህ ዳይቨርጂንግ ስንል ከአንድ ቦታ ላይ ተነስተው በብዙ ዳይሬክሽን የሚሳፋ እንደማለት ነው። የዚህ ተቃራኒ የዳይቨርጂንግ ተቃራኒ ደግሞ ኮንቨርጂንግ ይባላል። ከተለያዩ ዳይሬክሽኖች ከሰፊ ቦታዎች መጥተው አንዲት ፖይንት ላይ በዚህ መልኩ ሲገናኙ ደግሞ ኮንቨርጂንግ ቢም ኦፍ ላይት እንላቸዋለን ማለት ነው። ቢም ኦፍ ላይት ምንድን ነው? የሬይ ኦፍ ላይት ስብስብ ማለት ነው። ሶ እነዚህንም ዋና ዋና ኮንሰፕቶች መያዝ አለብን። ሌላኛው ደግሞ የላይት ትራንስሚሽን ታይፖች ናቸው። ላይት በምን በኩል ትራቭል ያደርጋል ወይም በምን መልኩ ትራንስሚት ያደርጋል? ቅድም መጀመሪያ ላይ እንዳልኩት የምታስታውሱ ከሆነ ላይት በቫኪዩም ውስጥ ሊያልፍ ይችላል። ቫኪዩም ማለት ሲምፕሊ አየር የሌለበት ቦታ ማለት ነው። ምንም አየር የሌለበት ቦታ። ካልሆነ ደግሞ በማቴሪያሎችም ውስጥ ሊያልፍ ይችላል። የተለያዩ ማቴሪያሎች በውስጣቸው ላይትን የሚያሳልፉ ሊሆኑ ይችላሉ። ሶ ያሳልፋሉ ወይስ አያሳልፉም በሚለው ላይ ተመስርተን ማቴሪያሎችን በሶስት ልንከፍላቸው እንችላለን። ትራንስፓረንት የምንላቸው ማቴሪያሎች አሉ፣ ትራንስሉሰንት የምንላቸው አሉ፣ ከዛ ደግሞ ቅድም ስንል የነበረው ኦፔክ የምንላቸው አሉ ማለት ነው። ሶ እነዚህ ምንድን ነው ዲፍረንሳቸው? አንዳንዶቹ በደንብ ትራንስሚት ያደርጋሉ፣ ላይትን በውስጣቸው ያሳልፋሉ። አንዳንዶቹ በግማሽ ያሳልፋሉ፣ ሌሎቹ ደግሞ ጭራሽ አያሳልፉም። ትራንስፓረንት ስንል ሙሉ ለሙሉ በውስጡ ላይትን የሚያሳልፍ ማለት ነው። ትራንስሉሰንት ደግሞ ግማሽ በግማሽ ያሳልፋል፣ ግማሹን ያሳልፋል፣ ግማሹን ደግሞ ቅድም እንዳለው ሪፍሌክት ያደርጋል ማለት ነው፣ ከላዩ ላይ ያንጸባርቃል። ኦፔክ የምንላቸው ደግሞ ጭራሽ አያስተላልፉም ማለት ነው። በውስጣቸው ጭራሽ ሊያልፍ አይችልም ላይት የተባለ ነገር። ስለዚህ ላይት በቫኪዩምም ያልፋል፣ በማቴሪያል ሚዲየሞች ላይ ሚዲየምን ብለን እንጠራዋለን፣ በማቴሪያል ሚዲየሞች ላይም ሊያልፍ ይችላል። በትራንስፓረንቶች በኩል ያልፋል፣ በትራንስሉሰንቶችም በኩል ያልፋል፣ ፓርሻሊ ማለት ነው። በኦፔኮች ውስጥ ግን አያልፍም ማለት ነው። ሶ እነዚህም ስለ ላይት ትራንስሚሽን መያዝ ያሉብን ዋና ዋና ኮንሰፕቶች ናቸው ማለት ነው። ሌላኛው ፒንሆል ካሜራ የምንለው ነው። ፒንሆል ካሜራ ምንድን ነው? ክሎዝድ ቦክስ ነው፣ ሲምፕሊ ቦክስ ነው። ቦክስ ሆኖ በአንዱ ሳይድ ሆል ያለው ወይም ደግሞ ቀዳዳ ያለው ነው፣ በሌላው ሳይድ ደግሞ ስክሪን ያለው ነው። ይሄ ማለት ለምሳሌ እዚህ ጋር አንድ ቦክስ ብንስል፣ ከዛ ቦክሱ በአንድ ሳይድ ቀዳዳ ነው ይሄኛው፣ በኋላ ደግሞ ስክሪን አለው። ስለዚህ በዚህ በኩል ላይቶች ሲገቡ ወይም ላይት ሬዎች ሲገቡ ምንድን ነው የሚፈጠረው? እዚህ ስክሪኑ ላይ ኢሜጅ ይፈጠራል ማለት ነው፣ ወይም ምስል ይፈጠራል፣ ኢሜጅ ይፈጠራል። ያ ኢሜጅ ግን ምንድን ነው? ኢንቨርትድ ነው ወይም አፕሳይድ ዳውን የተገለበጠ ነው ማለት ነው። ለምሳሌ እንደዚህ አይነት ኢሜጅ ከሆነ የዚህ ሬ ከሆነ እየገባ ያለው እዚህ ጋር ደግሞ ስክሪኑ ላይ የምናገኘው እንደዚህ አይነት ነገር ነው ማለት ነው የሚሆነው። የተገለበጠ ነገር ወይም ኢንቨርትድ የሆነ ኢሜጅ ነው የምናገኘው በፒንሆል ካሜራ ሲሆን ማለት ነው። እዚህ ጋር ያለችው ቀዳዳ መስፋቷና መጥበቧ ትልቅ ልዩነት ያመጣል በምናገኘው ኢሜጅ ላይ። ክሊረር ኢሜጅ የምናገኘው በደንብ የጠራ ኢሜጅ የምናገኘው ሆሏ ስሞል ከሆነች ነው፣ ትንሽዬ ከሆነች ነው። ሆሉ ትልቅ ከሆነ ምንድን ነው የሚፈጠረው? ብለርድ ይሆናል ወይም ብዥ ያለ ይሆናል። ምክንያቱ ደግሞ ትልቁን ሆል እንደ ትናንሽ ብዙ ሆሎች እንውሰዳቸው። ለምሳሌ ትልቁ ሆል እዚህ ጋር ያለው ትልቁ ሆል የዘጠኙ ትናንሽ ሆሎች ስብስብ ነው ብለን እንውሰደው። በእያንዳንዱ ሆል ምን ይገባል? ላይት ሬይ ይገባል። እና እያንዳንዳቸው የሚፈጥሩትን ኢሜጅ መሳል ነው። አንዱ እንደዚህ ይፈጥራል፣ አንዱ እዛው ጋር እንደዚህ ይፈጥራል፣ እያለ የሚፈጠረውን ኢሜጅ ታስቡታላችሁ ራሳችሁ ማለት ነው። ብለርድ የሆነ ወይም ብዥ ያለ ነው የሚፈጠረው ሆሉ በተለቀ ቁጥር። ምክንያቱም በተለያዩ ሳይዶች የሚገባው ኢሜጅ ወይም ደግሞ በተለያዩ ሳይዶች የሚገባው የፀሐይ ሊሆን ይችላል የሌላ ሶርስ ጨረር የራሱን የሆነ ኢሜጅ ይፈጥራል። ኢሜጆቹ አንድ ላይ ሲደራረቡ ብለርድ የሆነ ወይም ብዥታ ይፈጥራል ማለት ነው። ሶ ስለ ፒንሆል ዋናው እዚህ ጋር መያዝ ያለብን ይሄ ነው። ሁለተኛው ነገር ደግሞ ሻዶ የምንለው ነገር ነው። ሻዶ ማለት በአማርኛ ጥላ ማለት ነው። ጥላ የሚፈጠረው ምንድን ነው? ለምሳሌ ፀሐይ ሲኖር ሄደን መሀል ላይ ብንቆም ምን ይሆናል? መሬት ላይ ጥላችንን እናያለን አይደለ? ራሳችንን እንደ ኦፔክ ኦብጀክት ነው የምንወስደው። ኦፔክ ማለት በውስጡ ፀሐይ የማያሳልፍ ወይ ብርሃን የማያሳልፍ ማለት ነው። ስለዚህ እኛ ፀሐይ ስር ስንቆም በውስጣችን የፀሐዩ ብርሃን አያልፍም። ቅድምም መጀመሪያ ላይ ብለናል ኦፔክ እንደሆንን እኛ። ስለዚህ አንድ ኦፔክ ኦብጀክት በላይት ሶርስ እና በስክሪን መካከል ሲቀመጥ ሻዶ ይፈጠራል። ኦፔኩን እንደ ፐርሰን እንውሰደው እዚህ ጋር፣ ከዛ ላይት ሶርሱን ሰን አድርገን እንውሰደው፣
ከዛ ስክሪኑን መሬት አርገን እንሰደው ወይም ደግሞ ግራውንድ ብለን እንሰደው ወይም ፍሎሩን እንሰደው ስለዚህ አንድ ሰው ፐርሰን መጥቶ በሰንና በመሬት መሃል ሲቆም መሬት ላይ መጥቶ እዚህ ጋር ሲቆም አንድ ሰው ፀሐይ ሲኖር ምን ይፈጠራል የዛ ሰው ጥራ መሬት ላይ ይፈጠራል ማለት ነው ስለዚህ ስክሪኑ ላይ የሰውየው ወይም የኦፔኩ ኦብጀክት ጥላ ይፈጠራል because of the light source ማለት ነው ይሄ ትልቅ ዲሞንስትሬሽን ነው ምንድነው የሚያሳየን ላይት በስትሬት ላይን ብቻ እንደሚጓዝ ነው የሚያሳየን የፀሐይ ብርሃን መጥቶ እኛን አናታችንን እንደዚህ ዘሎ ቀጥ ብሎ መሄድ አይችልም እኛ ላይ ነው የሚያርፈው እኛ ላይ ሲያርፍ ግን እኛ ማሳለፍ አንችልም ኦፔኮች ነን ስለዚህ የኛ ሻዶ ከኋላችን ይፈጠራል ማለት ነው ያለው ሶርስ ለምሳሌ በፀሐይ ሲሆንና በካንድል ወይም በሻማ ሲሆን ተመሳሳይ አይሆንም የሚፈጠረው ሻዶ ላይት ሶርሱ በጣም ትንሽዬ ከሆነ ምንድነው የሚፈጠረው ሻዶ ሙሉ ለሙሉ ጥቁር ይሆናል የሚፈጠረው ሻዶ ወይም ጥላ ሙሉ ለሙሉ ጥቁር ይሆናል የተጠቀምነው ላይት ሶርስ ትንሽ ከሆነ ላይት ሶርሱ ግን ትልቅ ከሆነ ምንድነው የሚፈጠረው አምብራና ፔናምብራ ምንላቸው ሁለት ነገሮች ይፈጠራሉ ይሄ ማለት ምን ማለት ነው እዛ ጥላ ላይ ለምሳሌ ይሄ ከሆነ ጥላው መሃሉ በጣም ይጠቁርና ጥጉ ደግሞ ይሄ ኤጁ ፓርት ደግሞ ምን ይሆናል ትንሽ ነጣ ይላል ከመሃሉ አንፃር ማለት ነው ያ ሴንተር ላይ ያለው ጥቁር ያለው ፓርት ምንድነው ምንለው ዳርክ ፓርቱን ሴንተር ላይ ያለውን አምብራ ብለን እንጠራዋለን አምብራውን ደግሞ ሰራውን ዳርጎ ያለውን ላይተር የሆነውን ወይም ነጣ ያለውን ሪንግ ወይም ደግሞ ክብ ነገር ደግሞ ፔናምብራ እንለዋለን ፔናምብራና አምብራ የሚኖሩት ምን ከሆነ ነው ላይት ሶርሱ ትልቅ ከሆነ ማለት ነው ስለዚህ እዚህ ጋር አንድ ጥያቄ አለ rays of light are able to reach የትኛው ነው ሪች ማድረግ የሚችሉት አምብራውን ነው ወይስ ፔናምብራውን ፔናምብራውን ነው ሪች ማድረግ የሚችሉት ምክንያቱም ፔናምብራ ነው ላይተር አይደለ ነጣ ያለው ላይት ስላገኘ ነው አምብራውማ ዳርክ ነው እልም ያለ ጥቁር ነው መሃል ላይ ያለው ማለት ነው ሶ ስለ ሻዶ እነዚህ ዋና ዋና ኮንሰፕቶች መያዝ አለብን ማለት ነው ሌላው ደግሞ ሪፍሌክሽን ኦፍ ላይት ነው ከቀደም ጀምሮ ሪፍሌክት ማንጸባረቅ ይያልን ነው ምን ማለት ነው ሪፍሌክሽን ማለት ላይት ሲመጣ በአንዳንድ ሚዲየሞች እንደ ኦፔክ ባሉ ነገሮች ውስጥ ትራቭል ማድረግ አይችልም ኢት ካን ኖት ትራቭል ስሩ ዘም ስለዚህ በእነሱ መሃል ትራቭል ማድረግ የማይችል ከሆነ ሁለት ነገር አለ ሁለት እድል ያለው ያ ላይት አንደኛ አብዞርብ ሊደረግ ይችላል ካልሆነ ደግሞ ሪፍሌክት ሊደረግ ይችላል አሁን ለምሳሌ በሞቃታማ ቀን ጥቁር ልብስና ነጭ ልብስ መልበስ የተለያየ ነገር ነው አይደለ ጥቁር ልብስ ስለብስ ሞሪ ሞቀናል ምክንያቱም እንድነው ፀሐይን አብዞርብ ነው የሚያደርገው የፀሐይን ሙቀት ወይም ደግሞ ላይት ሬም ጭምር ነጭ ደግሞ ስለብስ ሪፍሌክት ነው የሚያደርገው ስለዚህ ሁለት አማራጭ አለ ማለት ነው አንድ ነገር በውስጡ ላይትን ማሳለፍ ካልቻለ ወይ አብዞርብ ያደርገዋል ወይ ደግሞ ሪፍሌክት ያደርገዋል ሪፍሌክት ማለት ማንጸባረቅ ማለት ነው ባውንስ ማድረግ ከላዩ ላይ ነጥሮ መሄድ ማለት ነው እዚህ ጋር አንድ ቃ ካለ ላይት ሬ ቀጥታ እንደዚህ ሲመጣ በውስጡ ማለፍ የማይችል ከሆነ ምንድነው የሚያደርገው ወደዚህ ዳይሬክሽን ይመለሳል ማለት ነው ስለዚህ ባውንስ አደረገ ማለት ነው አይደለ እዚህ ጋር ደርሶ ሰርፌሱ ላይ ደርሶ ነጥሮ ተመለሰ ስለዚህ ባውንስ ሲያደርግ ወይም ደግሞ ወደ ኋላ ዳይሬክሽን ተርን አድርጎ ሲመለስ ሪፍሌክሽን ብለን እንጠራዋለን ሪፍሌክሽን የሚፈጠረው ምን ሲሆን ነው ዲፍረንት ሚዲየም ሲያገኝ ቅድም ለምሳሌ በአየር ውስጥ እየመጣ ነበር እዚህ ጋር መጥቶ አንድ ኦፔክ የሆነ ኦብጀክት ሲያገኝ ሚዲየሙ ተቀየረ ማለት ነው ኦፔክ የሆነ ኦብጀክት ሲያገኝ ሪፍሌክት ያደርጋል ማለት ነው ማለፍ ስለማይችል ስለዚህ ዲፍረንት ሚዲየም ስፔሻሊ ደግሞ ኦፔክ የሆኑ ነገሮችን በሚያገኝበት ጊዜ ሪፍሌክት ያደርጋል ማለት ነው ስለዚህ ስለ ሪፍሌክሽን ኦፍ ላይትም ይሄንን ዋና ዋና ፖይንት ማየት አለብን ማለት ነው ሶ ሪፍሌክሽን ኦፍ ላይት ስንል በሁለት ከፍለን ልናየው እንችላለን ታይፕስ ኦፍ ሪፍሌክሽን ሁለት አይነት ሪፍሌክሽን አለ የመጀመሪያው ሬጉላር ሪፍሌክሽን የምንለው ነው ሁለተኛው ደግሞ ዲፊውዝ ሪፍሌክሽን የምንለው ነው ለዩነታቸው ምንድነው ሬጉላር ሪፍሌክሽን የምንለው ሬጉላር የሆኑ ቦታዎች ላይ ወይም ስሙዝ የሆኑ ቀጥ ያሉ እንደዚህ አይነት ቦታዎች ላይ ያለ ሪፍሌክሽን ነው ሬጉላር ማለት ስለዚህ ሬጉላር የሆነ ቦታ ላይ ስሙዝ የሆነ ቦታ ላይ ያለ ሪፍሌክሽን ነው ለምሳሌ ሚረርን መውሰድ ይቻላል መስታወት ላይ ካረፈ ስሙዝ የሆነ ቀጥ ያለ ቦታ ስለሆነ የምናገኘው ሪፍሌክሽን ሬጉላር ሪፍሌክሽን ይባላል ዲፊውዝ የምንለው ደግሞ ራፍ የሆኑ ቦታዎች ላይ እንዲሁም ደግሞ ኢሬጉላር የሆኑ ቦታዎች ላይ ወጣ ገባ ያለባቸው ቦታዎች ላይ የሚፈጠር የሪፍሌክሽን አይነት ነው ማለት ነው እንዲሁም ደግሞ ጠንካራ የሆኑ ራፍ የሆኑ ቦታዎች ላይ ነው ለምሳሌ እነዚህን ዲያግራሞች እንይ የትኛው ነው ዲፊውዝ የትኛው ነው ሬጉላር የመጀመሪያው ሬጉላር ነው የሁለተኛው ደግሞ ዲፊውዝ ነው ይሄንን እንድንል ያደረገ ምንድነው ሬጉላር ስንል ቀደምን ብለናል ስሙዝ የሆነና
ቀጥ ያለ ወይም ደግሞ ሬጉላር የሆነ ቦታ ነው ብለናል። እዚህ ጋር ያለው እሱ ነው አይደለ? ሬጉላር የሆነ ስሙዝ የሆነ ሰርፌስ ነው ያለው። ዲፊውዝ ላይ ስንመጣ ግን ወጣ ገባ የበዛበት ቦታ ነው ያለው እዚህ ጋር እንደምታዩት ማለት ነው። ስለዚህ ሪፍሌክሽናችንም ልክ እንደዛው ምንድነው የሚሆነው ማለት ነው? ዲፊውዝ ሪፍሌክሽን ይሆናል ማለት ነው። ሶ እነዚህንም ኮንሰፕቶች እንዳትረሱ ስለ ሪፍሌክሽን። ሌላኛው ደግሞ እዚህ ጋር የምናየው ሬ ነው። አሁን ቅድምን ብለናል ሪፍሌክት ሲያደርግ መጀመሪያ የሚመጣው ሬ አለ። ከፀሐይ ሊሆን ይችላል። ለምሳሌ እዚህ ጋር ፀሐይ ብትኖር ከፀሐይ የሚመጣው ሬ በዚህ መልኩ ይመጣና እዚህ ጋር ያርፋል። ማለፍ አይችልም፣ ይመለሳል ማለት ነው። እዚህ ጋር ያለው ሬ አለ፣ ኤክስ ብለን እንጥረው። እዚህ ጋር ያለው ሬ ደግሞ አለ፣ ዋይ ብለን እንጥረው። ትክክለኛ ስማቸው ግን ምንድን ነው? እነዚህን ነው የምናየው ማለት ነው። እዚህ ጋር ስድስት ነገሮች አሉ። የመጀመሪያው ሪፍሌክቲንግ ሰርፌስ ምንድን ነው? ለምሳሌ አሁን እዚህ ጋር አንድ ቦክስ ቢኖረን እና ፀሐይ ወይም ደግሞ ሌላ የላይት ሶርስ እንደዚህ አይነት ሬ ቢለቅበት በዚህ ውስጥ ማለፍ ስለማይችል ምን ያደርጋል? ባውንስ ያደርጋል፣ ሪፍሌክት ያደርጋል ማለት ነው። ከየት ነው ሪፍሌክት ያደረገው? ይሄ ሬ ከየት ነው ነጥሮ የተመለሰው? ከዚህ ቦክስ ሰርፌስ ላይ ነው። ሪፍሌክቲንግ ሰርፌስ የምንለው ስለዚህ ቦክሱን ነው ማለት ነው። ሪፍሌክቲንግ ሰርፌስ ማለት አንድ ላይት በሚሄድበት ጊዜ ነጥሮ እንዲመለስ የሚያደርገው ሰርፌስ ማለት ነው። ስለዚህ አሁን እዚህ ጋር ምንድን ነው እየሆነ ያለው? ኤኦ የሚባለው የላይት ሬ መጥቶ ኤክስ ዋይ ላይ አረፈ፣ ከዛ በኋላ ተመለሰ፣ ነጠረ ማለት ነው። ስለዚህ ከማን ላይ ነው የነጠረው? ከኤክስ ዋይ ከሚባለው ቦታ ላይ ነው የነጠረው። ስለዚህ ሪፍሌክቲንግ ሰርፌሳችን ኤክስ ዋይ ይሆናል ማለት ነው። ኢንሲደንት ሬ የምንለው ሬ ቅድም ምንድን ነው ብለናል? የላይትን ዳይሬክሽን ነው የሚያሳየው ብለናል አደለ? ኢንሲደንት ሬ የምንለው ሪፍሌክቲንግ ሰርፌሱ ላይ የሚያርፈውን ሬ ነው። ያንን ደግሞ የምናየው በምኑ ነው? በቀስቱ ነው የምናየው። ቀስቱ ሪፍሌክቲንግ ሰርፌስ ላይ ካረፈ ኢንሲደንት ሬ ነው ማለት ነው። ስለዚህ አሁን ከነዚህ መካከል ከኤኦ እና ከቢኦ መካከል የቱ ነው ኢንሲደንት ሬ? ኤኦ ነው ማለት ነው። የቀረው የሬ አይነት ደግሞ ሪፍሌክትድ ሬ ነው። ሪፍሌክትድ ሬ ደግሞ ቀስቱ ወደ ሌላ ዳይሬክሽን ይሆንና መነሻው ግን ፖይንቷ ግን ከሪፍሌክቲንግ ሰርፌስ ትሆናለች። ስለዚህ ማን ነው? ቢኦ ይሆናል ማለት ነው። ከዛ ኖርማል የምንለው ደግሞ ምንድን ነው? ለሪፍሌክቲንግ ሰርፌሱ ፐርፔንዲኩላር የሆነ ወይም 90 ዲግሪ የሚሰጥ ነው። 90 ዲግሪ እንደሚሰጥ በምንድን ነው የምናሳየው? ይህንን ምልክት በመስጠት ነው አደለ? ስለዚህ እዚህ ጋር ካሉት መካከል ይሄኛው ነው ወይስ ይሄኛው ነው? የትኛው ነው 90 ዲግሪ የሚሰጠው ስንል እንደዚህ ነው 90 ዲግሪ የምናገኘው። ስለዚህ ከኤክስ ዋይ ጋር ወይም ደግሞ ከሪፍሌክቲንግ ሰርፌሱ ጋር 90 ዲግሪ የሚሰጠን ማን ነው? ሲኦ የምንለው ላይን ነው። ስለዚህ ሲኦ ይሆናል ኖርማላችን ማለት ነው። ከዛ አንግል ኦፍ ኢንሲደንስ እና አንግል ኦፍ ሪፍሌክሽን የምንላቸው አሉ። አንግል ኦፍ ኢንሲደንስ ማለት በኢንሲደንት ሬ እና በኖርማል መካከል ያለ አንግል ነው። ስለዚህ ኖርማላችን ማን ነው? ሲኦ ነው። ኢንሲደንት ሬያችን ደግሞ ኤኦ ነው። ስለዚህ በሁለቱ መካከል ያለው አንግል የቱ ነው ማለት ነው? ኤ ኦ ሲ ነው ማለት ነው። ስለዚህ አንግል ኤ ኦ ሲ ብለን እንጽፋለን ማለት ነው። አንግሉ ያለችው ኦ ጋ ነው፣ እዚች ጋ ነው ያለችው። ነገር ግን ኦ ብለን ስንጽፍ ደግሞ ብዙ ነገሮችን ልናነሳ ነው። ይሄኛውን ልናነሳ ነው፣ ይሄንን ልናነሳ ነው፣ ይሄንን ልናነሳ ነው። ሁሉም ኦን እንደ ሴንተር ስለያዙ ማለት ነው። ያንን ለማሳየት ነው ኤና ሲን ያስገባ ነው። አንግል ኦፍ ሪፍሌክሽን ደግሞ ልክ እንደዛው በሪፍሌክትድ ሬይ እና በኖርማል መካከል ያለው ነው። ስለዚህ በቢኦ እና በሲኦ መካከል ማለት ነው። ስለዚህ ሲኦ ቢ ማለት ነው። ስለዚህ አንግል ሲኦ ቢ ደግሞ አንግል ኦፍ ሪፍሌክሽን ይሆናል ማለት ነው። ሶ በዚህ መልኩ እያንዳንዳቸውን ተርሞች ማውጣት እንችላለን፣ ዋናውን ኮንሰፕት ከያዝን ማለት ነው። ሶ እነዚህን ነገሮች ስንጽፍ አንድ ማስተዋል ያለብን ነገር አለ። እሱም ልንከተላቸው የሚገቡ ህጎች እንዳሉ ነው። ሎውስ የምንላቸው አሉ፣ ሎውስ ኦፍ ሪፍሌክሽን ማለት ነው። የመጀመሪያው አንግል ኦፍ ኢንሲደንስ ሁል ጊዜ ከአንግል ኦፍ ሪፍሌክሽን ጋር እኩል ነው። ይሄ ማለት አንግል ኤኦሲ እና አንግል ሲኦቢ እኩል ናቸው ማለት ነው። አብዛኛውን ጊዜ አንግል ኦፍ ኢንሲደንስን አይ ብለን እንጠራዋለን፣ አንግል ኦፍ ሪፍሌክሽንን ደግሞ አር ብለን እንጠራዋለን። ስለዚህ ምን ማለት ነው? ይሄ አር ኢዝ ኢኳል ቱ አይ ማለት ነው። አንግል ኦፍ ኢንሲደንስ ከአንግል ኦፍ ሪፍሌክሽን ጋር እኩል ነው ማለት ነው። ሌላኛው ፖይንት ኦፍ ኢንሲደንስ፣ እቺንን ቅድም ስላልተናገርኩኝ መድገም ስላለብኝ ነው። ኦ የምትለው ፓርት ፖይንት ኦፍ ኢንሲደንስ ትባላለች። ኢንሲደንት ሬው ሪፍሌክቲንግ ሰርፌስን የሚነካበት ቦታ ማለት ነው። ስለዚህ ፖይንት ኦፍ ኢንሲደንስ ወይም ደግሞ ኦ የምንለው ፓርት ላይ ኖርማሉ አለ። ኖርማሉ ሪፍሌክትድ ሬ እና ኢንሲደንት ሬ ሁሉም ሴም ፕሌን ላይ ነው ያሉት። እንደዚህ አድርገን ሪፍሌክትድ ሬው እዚህ ጋር አድርገ ነው፣
ከዛ በኋላ ደግሞ ኖርማሉን እዚህ ጋር ኢንሲደንት ሪያውን ደግሞ እዚህ ጋር አድርገናት ይሄንን እንደ ዲያግራም ልንሰጥ አንችልም ምክንያቱስ አንድ ወይም ደግሞ ሲምፕል ላይ ስላልሆኑ ማለት ነው ስለዚህ ሁለቱን የሪፍሌክሽን ህጎች ማስተዋል አለብን አንደኛው አንግል ኦፍ ኢንሲደንስ እና አንግል ኦፍ ሪፍሌክሽን እኩል እንደሆኑ ሁለተኛ ደግሞ ኢንሲደንት ሬ ሪፍሌክትድ ሬ እና ኖርማሉ ተመሳሳይ ፕሌን ላይ ማረፍ እንዳለባቸው ማለት ነው ሌላኛው ደግሞ እንግዲህ ኤክሰርሳይዝ መስራት ነው የሚጠበቅብን ነገር ማለት ነው ይሄንን ለማወቅ ሶ እዚህ ጋር ለምሳሌ ኤክስን እና ቴታን ፈልጉን የተባልነው እንዴት ነው ሁለቱን የምንፈልገው የተሰጠን አይ ነው አይደለ አንግል ኦፍ ኢንሲደንስ አርን እዚህ ጋር አለን ከዛ ኤክስ እና ቴታን ነው የተጠየቅነው ቅድምም ብለናል ኤች ፒ ኦ የምንላት ወይም ኖርማል የምንላት እና ኤ ቢ ፐርፔንዲኩላር ናቸው ማለት 90 ዲግሪ ይሰጣሉ ማለት ነው ስለዚህ ይሄ ሙሉ 90 ነው 90 ነው ከተባለ ኤክስን ከ50 ጋር ስንደምር ስንት መስጠት አለበት 90 መስጠት አለበት ማለት ነው ስለዚህ ኤክስ ማለት ስንት ማለት ነው 90 ሲቀነስ 50 50 ነው ደዛ ስንወስደት ማይነስ ስለምትሆን 90 ሲቀነስ 50 ደግሞ ስንት ነው 40 ይሆናል ማለት ነው ስለዚህ ኤክሳችን 40 ዲግሪ ነው የሚሆነው ቴታንስ እንዴት ነው የምናገኘው ቀደም ምን ብለናል ከሎዎቹ መካከል አይና አር እኩል ናቸው ብለናል አይደለ ስለዚህ አራችን ስንት ነው የምትሆነው 50 ዲግሪ ትሆናለች ከዛ አር ፕላስ ቴታ ኢዝ ኢኳል ቱ 90 ዲግሪ እንላለን ማለት ነው ከዛ ቴታ ኢዝ ኢኳል ቱ 90 ዲግሪ ማይነስ አር አር ደግሞ 50 ዲግሪ ናት ስለዚህ ቴታ ስንት ነው ማለት ነው 40 ዲግሪ ነው ማለት ነው ስለዚህ ከዚህ ምን ኮንክሉድ እናደርጋለን ኤክስ ኢዝ ኢኳል ቱ ቴታ ማለት ነው ምክንያቱ ደግሞ አይና አር እኩል ስለሆኑ የአይና የኤክስ ድምር ከአርና ከቴታ ድምር ጋር እኩል ነው ማለት ነው እንደዚህ አይነት ጥያቄስ ቢሰጠን በዲያግራም ሳይሆን እንደዚሁ በቃል ጥያቄ ቢሰጠን አን ኢንሲደንት ሬ ስትራይክስ ዘ ሚረር አት አን አንግል ኦፍ 20 ዲግሪ ዋት ኢዝ ዘ አንግል ኦፍ ሪፍሌክሽን አሁን እንደዚህ አይነት ዲያግራም እንውሰድ ምንድነው የተሰጠን ኢንሲደንት ሬዩ ሚረሩን አንግል ኦፍ 20 ላይ ስትራይክ አደረገው ስለዚህ ኢንሲደንት ሬ ምን ለ ይሄንን ነው ሚረሩ ደግሞ ይሄኛው ነው ስለዚህ 20 ዲግሪ ላይ እዚህ ጋር መጣው ነው ያለን ያለው ይሄኛውን አይደለም የሰጠን ይቺኛዋ ናት የተሰጠችን ከዛ የተጠየቅነው ደግሞ አንግል ኦፍ ሪፍሌክሽን ወይም ይሄኛውን ነው ስለዚህ እንዴት ነው ይሄንን የምናገኘው መጀመሪያ ከፈለግን አይን እናገኝ ወይም ደግሞ ቅድም ባልነው መስራት ይሄንን 20 ዲግሪ አድርገን ከዛ በኋላ መቀጠል እንችላለን ነገር ግን አይን እናገኝ አይን ስናገኝ እንዴት ነው የምናገኘው አይ ሲደመር 20 ዲግሪ 90 ዲግሪ መስጠት አለበት አይ ኢዝ ኢኳል ቱ 90 ዲግሪ ሲቀነስ 20 ዲግሪ ማለት ነው ከዛ አይ ኢዝ ኢኳል ቱ 90 ሲቀነስ 20 70 ዲግሪ ይሆናል ማለት ነው ከዛ ደግሞ ምን ብለናል በሎ ኦፍ ሪፍሌክሽን መሰረት አይ እና አር እኩል ናቸው ስለዚህ አንግል ኦፍ ሪፍሌክሽንም ልክ እንደ አይ ሁሉ 70 ዲግሪ ይሆናል ማለት ነው ካልሆነ ደግሞ ይቺኛዋን አንግል ዲኦቢ የምትለውን 20 አድርገን ወስደን ቀጥታ አር ፕላስ 20 ኢዝ ኢኳል ቱ 90 ብለን መውሰድ ይቻላል ከዛ አር ኢዝ ኢኳል ቱ 90 ሲቀነስ 20 70 ዲግሪ ብለን መውሰድ ይቻላል ማለት ነው ሶ በዚህ መልኩ ኢንሲደንስ ሬን ወይም በመጠቀም እንዲሁም ደግሞ ሪፍሌክትድ ሬን በመጠቀም አንግል ኦፍ ኢንሲደንስ እና አንግል ኦፍ ሪፍሌክሽንን ቼክ ማድረግና ማግኘት እንችላለን ማለት ነው ሶ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ ደህና ቆዩ